comfortable. አመሰግናለሁ እኔ ነብይ ደምሳሽ እባላለሁ ፍቅር ሃይማኖትን የመሰረትኩኝና ፍቅር ሃይማኖትን በተለያየ በአለም አቀፍ ደረጃ ለማስፋፋት ወይም በተለያየ ሰዎች እንዲሰሙ በማድረግ ላይ ገና አሁን እንቅስቃሴ ጀመርኩ ነኝ ይሄ የመጣው ገና አሁን እንቅስቃሴ የተጀመረ ሃይማኖት ነው ከመጣ ከ14 ዓመት በፊት ነው ሃይማኖቱ ላይ ብዙ ነገሮች ሳሰባስብ ቆየሁ ነው ለመጀመር ይሄ ሃይማኖት የራሱ ቤተ ፍቅር የራሱ ቅዱስ መጽሐፍ የራሱ ህግጋት ፕሮሲጀር ያሉት ሲሆን ሃይማኖቱ በተለየ መልኩ ሰዎች አስተሳሰባቸውና ግንዛቤያቸውን ቀና አስተሳሰባቸውን እንዲጨምሩ አሉታዊ አስተሳሰባቸውን አስወግደው ፖዚቲቪቲያቸውን ኦፕቲሚስት የሆነ አስተሳሰባቸውን እንዲጨምር በተለያየ ስርዓት ከአምላክ የመጣ በመንፈስ አማካኝነት ሰዎች አምላክን መፍራት እንዲችሉ የሚያደርግ ህግጋትና ፕሮሲጀር ያለው ነው ይህ ሃይማኖት ሁሉም ሃይማኖቶች በየጊዜውና በየወቅቱ እንደወቅቱ ይመጣል ከጊዜ ጊዜ የሚመጡበት ምክንያት የራሱ የሆነ መልስ ቢኖረው አምላክ በየጊዜው ይፈቅዳል ነብይና ሃይማኖት እንዲመጣ ይፈቅዳል እና ይህ ሃይማኖት አሁን ለዚህ ዘመን ዓለም አሁን ባለችበት ሁኔታ ብዙ ሰዎች በተለያየ ኃጢያት በመስራትና በሐሳባቸው ከአመለካከት ከመኞት ከመናቸው የተነሳ ብዙ ኃጢያት እየሰሩ ስለሆነ ይህ ሃይማኖት አሁን ያለበትን የዘመኑን አስተሳሰብ መቀየር የሚችልና ሰዎች በቀላሉ አምላካቸው ጋር መገናኘት የሚችሉበት ሃይማኖት ነው ይሄን ሃይማኖት በተለያየ መልኩ ታዳምጡ ዘንድ ሐሳባችሁም ሆነ አመለካከታችሁ በቀላሉ መቀየር የሚችል ነው ግንዛቤያችሁን መጨመር የሚችል ነው በዚህ ሃይማኖት ላይ ተሳትፋችሁም በተለያየ ነገሮችም ታደርጉም ዘንድ ጥሪ እናደርጋለን በሃይማኖት ላይ በተለያየ ቲክቶክ ዩቲዩብ የመሳሰሉት ላይ ቻናሎቻችን ተቀላቀሉ ዘንድ በቅርብ ጊዜም ቅዱስ መጽሐፉ ስለሚለቀቅ ታዩትም ዘንድ ሃይማኖቱንም ተመረምሩትም ዘንድ እንላለን እንደኛ እንደ ፍቅር ሃይማኖት ቀርባችሁ በተለያየ መልኩ ብታዳምጡት የየራሳችሁን ሆነ ዕውቀታችሁን ተታርፉበት በቀላሉም ከፈጣሪ ጋር መገናኘት የምትችሉበት ሃይማኖት ነው አምላክም ለዚህ የፈቀደው ሃይማኖት ነው አሁን ላለንበት ዓለም የፈቀደው ሃይማኖት ፍቅር ሃይማኖት ነው በትክክል ሐሰተኛ ነቢያቶች ብዙ አሉ ፍቅር ሃይማኖት የእውነት ትክክለኛ ሃይማኖት ነው አምላክ በትክክል መርጦ የመጣው ነብይና ሃይማኖት ነው አሁን ላለንበት ዘመን ተከታተሉት ዘንድም ታዳምጡት ዘንድም ተባርኮም ከላይ የወረደ ስለሆነ ሰው የፈጠረው አይደለም በመንፈስ ቅዱስ ተባርኮ የወረደ በመሆኑ ይህን ሃይማኖት ታዳምጡት ዘንድ ላለው አመሰግናለሁ ደምሳሽ ባይ